በእያንዳንዱ ቀን ውስጥ 1440 ደቂቃዎች አሉ። ከ10 ደቂቃ ባልበለጠ ጊዜ ውስጥ ለባለ ትዳሮች ወይም ትዳር ለምታስቡ ያገባ ወዳጅ ዘመድ ላላችሁም ቢሆን ማለት ነው እጅግ ጠቃሚ የሆኑ ሐሳቦችን እናካፍላችኋለን። ወደ ቁም ነገሩ ከመገባታችን በፊት ታዲያ ከትዳር ጋር የተያያዘ አንድ ቀልድ ጀባ እንበላችሁ። ሚስት ነች ባሏን እንዴት ትለዋለች? ሰማንጂ በታይ ያዲሱ ጎረቤታችን ሁሉ ለሥራው ከመውጣቱ በፊት ሚስቱን ይስማታል። እና አንተስ ለምን እንደዛ ታረግም የኔ ፍቅር? በትለው ባለውዬ እንዴት አረጌ ነው የማላቃት እንዴት እንሰማው አለ ይባላል። የደገምን ያላችሁት ከዛ ይልቅ አንድ ሌላ እንጨምራላችሁና ወደ ቁም ነገሩ እናልፋለን። አንድ ባልና ሚስት ደግሞ ሌሎች ናቸው። ተኝተው ድንገት ሚስት እያለቀሰች ከእንቅልፏ ተነሳለች። ባለም ደንግጦ ተነስቶ ያባበለ ምን ሆና እንደሆነ ይጠይቃታል። በህልሜ አለች። በህልሜ በጣም ቆንጆ የሆነ ሀብታም ሰው ሲጠልፈኝ አይቼ ነው አለች እንባዋን እያፈሰሰች። ባለም አይዞሽ ነው ዴ ህልም እኮ ነው ቢላት፣ ሚስቶዬ እኔስ የሚያስለቅሰኝ ምን ሆነና ብላው ርፍ። ወደ ቁም ነገሩ እንለፍ። እንግዲህ ዛሬ በትዳር ተቻችሎ ተሳስቦ ተፋቅሮ ተጋግዞ እንዴት መኖር እንዴት መጓዝ ይቻላል ለሚለው 7 ወሳኝ ነጥቦችን ወደ እናንተ የምናደርስ ይሆናል። ተመልካቾች ታዲያ ሰብስክራይብ በማድረጋችሁን አትርሱ። ሰብስክራይብ እንደላረግ ለማለት ነው። ወደ ገደለው ገባ ያላችሁ ነው። ወደ ገደለው ገባው። አንደኛው በትዳር ውስጥ ወሳኙ ነገር አለመስማማት ሲኖር በእርጋታ መወያየት ነው። በትዳር ውስጥ በተለያየ ጉዳይና በየተወሰነ ጊዜ አለመስማማት መፈጠሩ አይቀርም። የተፈጠረው አለመስማማት ካለመግባባት ወይም በተለየ አመለካከት የተነሳ ሊመጣ ይችላል። ብዙውን ጊዜ ባለትዳሮች የማይስማማቸው ነገር ተፈጥሮ ሲነጋገሩ ጉዳዩን ከተራ ንግግር አልፎ ወደ ቁጣና ጭቅጭቅ የሚሸጋገረው አንዱ ሌላኛውን የሚለውን በደንብ አድምጦ ከመረዳት ይልቅ መልስ ለመስጠት ወይም በክርክሩ አሸናፊ ሆኖ ለመውጣት ስለሚጣደፍ ነው። ይሄ ሲሆን መስማማት አይኖርም። አንዱ ሐሳቡን ሳይጨርስ ማቋረጥ ይኖራል። አትሰማኝም፣ አትሰሚኝም ወዘተ ይከተላል። ጭቅጭቁም ይጋጋላል። ችግሩን መፍታት ይቀርና አዲስ ችግር የሚፈጥሩ መመላለሶች ላይ ይጠመዳሉ። ራሳችሁን ከዚህ የልህ መንገድ ጠብቁት። ትዳር የእድሜ ልክ ጉድኝት ነውና ዛሬን ለሰላም ብላችሁ ብታልፉት የወደፊት ህይወታችሁን ከማፍረስ ትታደጉታላችሁ ማለት ነው። እንዲያው ከትዳር ጋር ተያይዞ አነሳ ነው እንጂ ከማንኛውም ሰው ጋር በምናደርገው ንግግር ሰው አውርቶ ሳይጨርስ ማቋረጥ ነውር ነው። ሌላው ደግሞ በእንደዚህ አይነት ንግግሮች ጊዜ መጫጫ ፈጽሞ አይገባም። ይልቁንም አቅም በፈቀደ ሁሉ ረጋ ባለ ድምጽ መነጋገር ለመግባባት የሚኖረውን እድል ይጨምረዋል። ጩኸት ይበልጡን ሙቀትና ስሜትን እያጋጋለ ከመነጋገር ወደ ለየለት ጭቅጭቅ ይወስደናል። ልጆች ላሏቸው ባለትዳሮች ደግሞ መጫጫ ልጆቻችንን ሊያድጉበት በሚገባው ሰላማዊና ፍቅር የተሞላበት ቤት ውስጥ እንዳያድጉ ያደርጋቸዋል። ትዳር ማለት የጭቅጭቅ አምባ ማለት ነው የሚል ሐሳብ በአእምሯቸው ይዘው አድገው ስለ ትዳር ያላቸው አመለካከት ጤናማ ሊሆን አይችልም። እሱም ተመሳሳይ ባህሪ እንዲኖራቸው ምርሾ ይሆናል። እንዴ ጎረቤትስ ምን ይላል ጎበዝ? ሌላው በትዳር ውስጥ ወሳኙ ነገር ያለፈን ስህተት ደግሞ አለማንሳት ነው። ማንም ሰው ይሳሳታል። ስህተት ተፈጽሞ ጉዳዩ በይቅርታ ከታለፈ በኋላ ድሮ የተፈጠረን ስህተት ካለፈ አገደም እያነሱ የሞራል የበላይነት ለመያዝ መሞከር አይመከርም። ያለፈን አንስቶ አንተ እንዲህ አድርገህ አንቺ እንዲህ አድርገሽ የረሳውን መሰለህ እንዲህ እያሉ ከመወቃቀስ መጪው የትዳር ጊዜ ላይ አተኩሮ መንቀሳቀስ ይሻላል። ያ ካልሆነ እንደዚህ አይነት ነገሮች የተወቃሽን ሞራል የሚጎዱ ከመሆኑም በላይ ጥላቻ በውስጣቸው እንዲፈጠር ይጋብዛል። ከጥፋታቸው ከመማርም ይልቅ አለመያዝ ብቻ ይሆናል አላማቸው። በሶስተኛ ደረጃ በትዳር ውስጥ ወሳኝ የሆነው ነገር ተኮራርፋችሁ ወደ አልጋ ትሄዱ ባካችሁ። አንዳንድ ባለትዳሮች በሆነ ነገር ሳይስማሙ ይቀሩና ችግሩን በውይይት ከመፍታት ይልቅ ሁለቱም አኩርፈው ያልጋውን ግራና ቀኝ ጥግ አንቀው ሌሊቱን ያሳልፋሉ። ጉዳዩን ተነጋግሮ ሙሉ በሙሉ መፍታት ባይቻል እንኳን ዝምታ ነው ጓዴ ብሎ ከመተኛት ሁለቱም ጥንዶች ስለተፈጠረው ጉዳይ የሚሉትን ብለው
ነገሩን በይደር ማቆየት ይሻላል። አለበለዚያ ሁለቱም ስለተፈጠረው ጉዳይ ሲያብሰለስሉና ሌላኛውን ሲያማርሩ እንቅልፍ የሚባል ባይናቸው ሳይዞር ለሊቱ ይነጋል። አለመስማማት ሲያድር ደግሞ የተረሱ ብሶቶችም አርፎ ከተቀመጡበት ያምሮ ጓዳ ተጎተተው ይወጡና ሲተኙ የነበረው ችግር በጥፍ አድጎ መፍትሄውም ያነኑ ያህል አስቸጋሪ ይሆናል። ሌላው ቢቀር ተጨማሪ ተነጋግረን መስማማት ያሉብን ነገሮች አሉ። እስከዛ ደህና ደሪ፣ እወድሻለሁ፣ እወድሃለሁ፣ እሺ ተባብለን ብንተኛ ከቦን የነበረው የንዴት የቁጣ ደመና በትንሹም ቢሆን ገለል ይላል። በአራተኛ ደረጃ በተዳር ውስጥ ወሳኝ የሆነ ነገር ወቀሳም ካስፈለገ በፍቅር የታጀበ እንዲሆን ማድረግ ነው። ተዳር ውስጥ ያሉ ሰዎች አንዳንዴ አንዳቸው አንደኛውን የሚወቅሱበት አጋጣሚ ይኖራል። ወቀሳችን አላማው የተዳር አጋራችንን ስሜት መጉዳት አይደለምና ልንል የፈለግነውን ነገር የምንነግርበት መንገድ ጥንቃቄ ተሞላበት፣ አንዳችን ለሌላችን ያለንን ፍቅር አክብሮት የሚያጎድል መሆን የለበትም። ያ ሲሆን የምንወቅሰው ሰው ያዳምጠናል። ማየት የምንፈልገውንም ለውጥ የማሳካት እድላችን ይጨምራል። የምንጠቀመው ቃልና ድምጻችን ቃናው ማለት ነው አነጋገራችን ለዚህ ወሳኝ ነው። ለምሳሌ እኔ አሁን እዚህ ታከተኛ አንተ በየቦታው የወረወርከውን ልብስ ሰብስቦ ማስቀመጥ ነው። እኔም እኮ ስራው እየደከመኝ ነው የምመጣው ከማለት የኔ ፍቅር እንዴት እንደደከመኝ ብታይ፣ እስቲ ጎሽ ልብሶቼን ላውንደሪ ክፍል አስገባቸውና ለልጆቹ እራት ሰጣቸው በልተው ይተኙ። እኔ እስከዛ ቀዝቃዛ ሻወር ወስጄ ልነቃቃ ቢባል ምላሹ ቀና የመሆን እድሉ ይጨምራል። ወደ አምስተኛው ነጥብ እንለፍ። በተዳር ውስጥ ወሳኝ የሆነ አምስተኛ ነገር በቀን ቢያንስ አንድ ጊዜ የተዳር አጋራችሁን መልካም ባህሪውን ወይም ድርጊቱን አስታኮ ማመስገን። ጠዋት ወጥቶ ማታ እስኪመለሱ ድረስ ምንም ሳይባባሉ ከመቆየት ደውሎ እንዴት ነህ እንዴት ነሽ መባባል አሊያም በቴክስት መልእክት ናፍቆትን መገላለጽ መልካም ነው። እህቴ ሽክ ብሎ ባልሽን ስታየው እንዴት አምሮብሃል በይው። አንተም ወንድሜ ተቆነጃሽ ታካያት የኔ ባትሆኚ ይቆጨኝ ነበር በላት። ይሄ መሸነጋገል ወይም መወሻሸት አይደለም። የሆነ ነገር ሲጎደል ብቻ ጠብቀን የመናገር ልምድን በመተው ነገሮች መልካም ሆነው ስናይ እውቅና መስጠትን እንልመድ እንጂ ጎበዝ እንዴት ነው ነገሩ? እንደዚህ አይነት ንግግሮች ከኛ ምንም ሳያጎድሉ ሙገሳው ለተሰጠው ሰው መልካም ስሜትን ይፈጥራሉ። ይሄ ግን ለቁንጅና፣ ለአለባበስ ወዘተ የተወሰነ ሳይሆን በአጠቃላይ የጋራ ህይወታችሁ ውስጥ ያሉ ነገሮችን ሁሉ ያካትታል። አንተ እኮ ጎበዝ አባት ነህ በይው። አንተም ሆድህን ጠብስቀ ስታበቃ ቢያንስ እንዴት የሚጣፍጥ ምግብ ነው በሉ ተባባሉ። ወር ሙሉ የሚጣፍጥ ምግብ ሲበላ ከርሞ አንድ ቀን እንኳ ለአፉ ሳት ብሎት ይጣፍጣል ያላለ ሰው አንድ ቀን ጨው ትንሽ አለፍ ቢል በደንብ ዛ ልጨርሱን ነው እንዴ ማለት ፈጽሞ አይገባም። ወደ ስድስተኛው ነጥብ እንለፍ። ስትሳሳቱ ስህተታችሁን አምናችሁ ይቅርታ ጠይቁ። ከተሳሳትን ይቅርታ መጠየቅ ይገባል። ብዙውን ጊዜ ይህንን እንዳናደርግ የሚያግደን ኩራት ወይም እንዴት ተሳሳትኩላለው፣ አንዳንዴ ደግሞ ስህተቴን ባምን የሚመጣው ምላሽ ምን ይሆናል የሚል ፍራቻም ስጋት ሊሆን ይችላል። ስህተታችንን አምነን ይቅርታ ስንጠይቅ ጥፋታችንን መረዳታችንንና ዳግም ላለመሳሳት ያለንን ቁርጠኝነት ብቻ ሳይሆን ለትዳር አጋራችን ያለንን አክብሮትም ያሳያል። ስህተት ተፈጥሮ ከልቡ ይቅርታ ለሚጠይቅ ሰው ደግሞ ምላሹ ጭቅጭቅና ወቀሳ ሳይሆን ይቅርታና ፍቅር መሆን አለበት። ሰባተኛው በትዳር ውስጥ ወሳኝ የሆነ ነጥብ አብራችሁ ጊዜ ማሳለፍ ነው። በህይወት ውጣ ውረድ ተይዘው ልጅ፣ ስራ፣ ሌሎች ማህበራዊ የህይወት ጣጣዎች ባልና ሚስት እንዲሁ ሲሯሯጡ አብረው የሚያሳልፉትን ጊዜ እየቀነሰ የሚሄድበት እድል ሰፊ ነው። ይህ ሲሆን ደግሞ ቀድሞ በመሀከላቸው የነበረ መግባባት፣ ፍቅር ወዘተ እየሳሳ በመሀከላቸው ንፋስ በቀላሉ ሊገባ ይችላል። ከአንድ ወንዝ መቀዳታቸው እስኪያጠራጥር ድረስ ሀሳባቸው፣ ምኞታቸው፣ ህልማቸው፣ ባህሪያቸው ሁሉ ይለያያል። ይህ እንዳይሆን ከልጆች ጋር መሯሯጥ፣ ስራ ላይ መትጋት ብቻ ሳይሆን ሁለቱ የትዳር አጋሮች አብሮ የሚያሳልፉት ጊዜም ያስፈልጋቸዋል። ይሄ ጊዜ በጋራ እረፍት የሚያደርጉበት፣ ስላለፈው ህይወታቸው የሚያወጉበት፣ ስለ መጪው ህይወታቸው የሚያቅዱበት ወዘተ ሊሆን ይችላል። በየተወሰነ ጊዜው ይህንን ሲያደርጉ ፍቅራቸው የበለጠ እየጎመራ ይሄዳል። የትዳራቸውን ባትሪ በየጊዜው ቻርጅ ስለሚደረግ ለልጆቻቸው አስፈላጊውን እንክብካቤ ማድረግ የሚችሉበትን ጉልበት ያገኛሉ። በመጨረሻም እነዚህን ምክሮች ተግባር ላይ ስታውሉ የትዳር ህይወታችሁ የበለጠ ይጠነክራል። እመኑን፣ ትዳር ሽርሽር አይደለም፣
ስራ ይፈልጋል። እንደ ተተከለ ችግኝ በየጊዜው መኮትኮት፣ ውሃ ማጠጣት፣ ማዳበሪያ ማድረግ ይገባል። ለተዳራችን ታማኝ ሆነን በትጋት ከተንከባከብነው መልካም ህይወት መምራት እንችላለን። አንቺ ትብሽ አንተ ትብስ የሚለው አነጋገር የድሮ አፈ ታሪክ ሳይሆን በትዳር ለተጎዳኙ ሰዎች የህይወታቸው መርህ ሊሆን የሚገባ አባባል ነውና አስተያየታችሁን በኮሜንት አካፍሉን። ሼር አርጋችሁ የዩቲዩብ ቻናላችንን ከወዳጅ ዘመዶቻችሁ ጋር አስተዋውቁልን። እናንተም ሰብስክራይብ በማድረግ የቻናላችን ደንበኛ ሆኑ። በቀጣይ በቤተሰብ ጤና፣ ቢዝነስ እና መዝናኛ ዙሪያ የምናወጣቸውን ቪዲዮዎች በቀላሉ ማግኘት ትችሉ ዘንድ ሰብስክራይብ ማድረግ የደወል ምልክቷንም አትፍሯት ጎበዝ፣ ጠቅ አርጓት። ሰሞኑን መልካም መልካሙን ጎበዝ፣ ሰላም ቆዩን።